ሁለተኛ ዙር ጸጋኔ መካፈል ፕሮግራም እግዚአብሔርን የማገልገል ረሃብ ያላችሁ አገልግለሃለሁ ብየዋለሁ ፕራክቲካል የዛን ቀን አይናችሁ ይከፈታል ጸጋ ከበዛለት ነብይ ጸጋኔ የምትካፈሉበት ልዩ ፕሮግራም እግዚአብሔር እንደዚህ ሳላፈራ በፊት ብቻዬን ያገኘኝ የጸሎት ተራራ አለ እዛ ይዛችሁ ሂድ ነው ያለኝ ተቀብታችሁ ትወርዳላችሁ ጥቅምት 24 ውስጣችሁ ያለው እሳት የሚቀጣጠልበት ወይም የሚነሳበት ስጦታዎች የሚገለጡበትና እንደገናም ደግሞ ቅባት የምትካፈሉበት ልዩ የጸጋ ማካፈል ጊዜ ነው በዚህ ፕሮግራም ላይ መናፍስትን የመለየት ኮዶችን ከአባቱ ጋር ኮኔክሽን ያለው ዘር ተከትሎ የሚመጣ የጠቋር መንፈስ ራያው ጋላ ያደኮብሬ የሐሙሱ ናውጣ የኡቀትን የመናገር ኮዶችን ጂቱ ምትባል ሴት እንደም ታቀዩ አህቴና አበበች ማነች እናቴ ተመስገን እናቴ የጠራች ስሜ ነው ዮሐንስ ወንድ ልጅ አራት ልጆች አየው እሴኔ ልጆች ዳንኤል የሚባል ልጅ አያለው ዳንኤል የመጀመሪያ ልጅ ማካቲያ ሩሳፋ ያካታፊ ያራማዴ ትንቢት የመናገር ኮዶችን ህዝቅኤል ጋር መጣን የሰው ልጅ ሆይ ትንቢት ተናገር ቲዩቦችሽ ተዘግተዋል መውለዳችን ሲላይ ዶክተሩ አንድ ሁለት ሶስት ልጆች እግዚአብሔር ይሰጥሻል አሜን ኢየሱስ ክርስቶስ የተባረከ ይሁን መናፍስትን መለየት ዕውቀትን የመናገር ስጦታ እና የትንቢት ስጦታ እግዚአብሔር አምላክ ለልጆች ያካፍል ብሎኛል ካልባረከኝ አለቅህም ካልባረከኝ አለቅህም ካልደስስከኝ አልተውም በጥቂት ጊዜ ውስጥ በብዙ የምታፍሩበት መንፈሳዊ ኃይል የምትቀበሉበት ልዩ የኢምፓርቴሽን የፕሮፌቲክ አዌክኒንግ ጊዜ ነው እግዚአብሔርን በሙላት የማገልገል ጥያቄያችሁ መልስ ያገኛል እንዴት አጋንንቶችን መለየት ይችላል? እንዴት ዕውቀትን በመናገር ስጦታ የሰዎችን ስም እድሜ እንዴት ማወቅ ይችላል? እንዲሁም ደግሞ ትንቢት ተናግሬ የተናገርኩት ያፌ ቃል እንዴት ይፈጠራል? ይሄ የእግዚአብሔር ክብር በቅባት እናንተ ላይ ሲካፈል የምትቀበሉት ነገር ነው። በእግዚአብሔር ለተመረጡ ቅዱሳን ብቻ የተዘጋጀ። ይሄ ፕሮፌቲክ አዌክኒንግ እንዳያመልጣችሁ አሁኑኑ ተመዝገቡ ያለን ቦታ ውስን ነው የተመዘገቡ ሰዎችን ብቻ እናስተናግዳለን በዚህ መንፈሳዊ ስልጣና ላይ ለመካፈል የምትፈልጉ ቅዱሳን በስክሪኑ ላይ በተዘረዘሩት የስልክ ቁጥሮች አሁኑኑ ይደውሉ 0910947135 0993466176 0993466178 0993466179 የትም ዓለም ያላችሁ መመዝገብ ትችላላችሁ ቅባት ትካፈላላችሁ ያመናችሁ ሁሉ እግዚአብሔር እንደዛ ያደርግላችኋል ተባረኩ በዛ እንገናኝ እግዚአብሔር ይባርካችሁ ከቅባቱ ፍረት የተነሳ ቀንበር ይሰበራል አኖይንቲንግ ቲቪ